እንዴት ከረማችሁ? ኢትዮጵያ ለካ ቢመቸን በጣም ነው እናምረው ታምራላችሁ በጣም እግዚአብሔር ይመስገን። ሉቃስ ወንጌልን ታወጡና ቶሎ ቶሎ ጊዜ ለመጠቀም እንዲመቸኝ የሉቃስ ወንጌል ምዕራፍ 2 ቁጥር 25 እግዚአብሔር በተለይ በዚህ አሁን ባለንበት ዘመን ላይ በሄድኩባቸው ቦታዎች ሁሉ እንድናገረው የሰጠኝ መልእክት ነው። በቀደም በነበርኩበትም ቦታ ተናግሬዋለሁ። በየሄድክበት ተናገርልኝ ብሎ የሰጠኝ ዋና የሆኑ አንኳር የሆኑ አምስት መልእክቶች ይጀላሉ በዚህ ዘመን ላይ። ምክንያቱ ደግሞ ምንድነው ብላችሁ ካላችሁ ምድርን አትርፈን ሰማይን እንዳናጣ፣ ምድርም የኛ ሆኖ ሰማይ በመላት እንድንገባ ያለምንም ጉድለት ማለት ነው። ስለዚህ ይሄንን መልእክት ነው ማስተላልፍላችሁ። ሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ እንደዚህ ይላል፣ እነሆም በኢየሩሳሌም ሲሞን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉም ነበር። በመንፈስ ቅዱስም በርሱ ላይ ነበር። በጌታም የተቀባውን ሳይ ሞትን እንዳይ በመንፈስ ቅዱስ ተረቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ልጁ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላምታ አሰናብተዋል። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። ክብር ለእግዚአብሔር ይሁን። ዋናው የተቀባውን ሳያይ እንደማይሞት በመንፈስ ተረድቶ ነበር ነው የሚለው። ርዕሴ እንዲህ የሚል ነው። እግዚአብሔር እንዲህ ይላችኋል፣ እስከ መጨረሻው እኔ ልምራችሁ። እግዚአብሔር አስጀምሯችሁ ዓለም አይጨርሳችሁ። እግዚአብሔር አስጀምሯችሁ ሌላ ነገር አይጨርሳችሁ። እግዚአብሔር አስጀምሮ እግዚአብሔር ያስጨርሳችሁ። ቀኝ እጃችሁን ልባችሁ ላርጉና ግራ እጃችሁን ወደ ላይ አንስታችሁ እንዳላደክማችሁ እዛ ሆናችሁ አጭር ጸሎት እስቲ እንዲህ በሉት፣ ዛሬ ጌታ ሆይ ተናገረኝ በሉት። ተናገሩ፣ አንደበቶቻችሁን ክፈቱ፣ ለኑሯችሁ ይናገር፣ መንገዳችሁ ላይ ይናገር፣ ዘመናችሁ ላይ ይናገር፣ ፍቀጅለት፣ ህይወትሽ ላይ ይናገር፣ ፍቀድለት፣ ለእግዚአብሔር ፊውቸር ላይ ይናገር፣ ትውልድ ላይ ይናገር፣ አልፎ ትውልድ ላይ ይናገር። ጌታ እስኪመጣ ያለ ዘራችሁ ላይ ማራባ ሸባራባስያ ነገሴ ያኦራስ ከለባባ ያንዶ ሮጋና ባካጃረ የገለበደ ሳንትሮ በድያ ሩባ ይሸገድብን ይፋራዲያ ማስቶፖሮጂ ነራባ ሰፎያ ኦራስ ከለባባ ያንዶ ሮጋና ባካጃረ የገለበደ ዱና አግላ ባባካሉ ዱና ማካያ ማራቦዲያ ሻቦሬ ባላባራባስያ ነገስ። በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ለአንተ ይሁን። ጌታ ሆይ አሁን ሰማይ በላያችን ላይ ጨምሮ ይከፈት። እየተሰበከ ራእይን ለቀቅላቸው፣ ህልሞቻቸው ይተርጎሙ። ግራ የገባቸው ከግራ መጋባት ይውጡ። መንገድ የተዘጋባቸው መንገድ ይከፈትላቸው። በጌታ በኢየሱስም ጸልያለሁ፣ የወደቁ ይነሱ፣ ያዘኑ ይጽናኑ። እግዚአብሔር ሆይ የታመሙ ይፈወሱ። ለሚዘምሩ ዝማሬ ይለቀቅላቸው። ለሚያስተምሩ ትምህርት ይፍሰስባቸው። ለሚሰብኩ መለኮታዊ መገለጥ ይውደቅባቸው። ብዙ ስጦታ፣ ብዙ ክብር፣ ብዙ ማዳን፣ ብዙ ቸርነት በሕዝብ ላይ እንዲሆን በኢየሱስ ክርስቶስ ስም እጠራሃለሁ። አዎ ጌታ ሆይ ሰው የተናገረበት ዘመን ይብቃ። ሥጋና ደም የተናገረበት ዘመን ይብቃ። ሰዎች እውቀታቸውን ፍልስፍናቸውን የተናገሩበት ዘመን ይብቃ። ፍቃድህ በሰማይ እንደሆነች እንዲሁም ወደ ምድር ትምጣ። እስራቶች ይበጣጠሱ። ወራባ ሸባራባስያ እስራት የተፈታ ይሆን። እስራት የተፈታ ይሆን። እስራት የተፈታ ይሆን። በግዑዝ በተንቀሳቃሽ ላይ የሚሰራ የጨለማ የአጋንንት ጉልበት ሥጋና ደም ውስጥ ራሱን የሰወረ በጌታ በኢየሱስ ክርስቶስ ስም የታሰረ ይሆን። አስረዋለሁ፣ የታሰረ ይሆን። ወራባ ሴባራባሽያ በጌታ በኢየሱስ ስም የታሰረ ይሆን። የቃል ደጅ ይከፈትልን። ጌታ ሆይ አግኘን። ማንም የማታገኘው ሰው በዚህ እንዳይኖር ማጸናሃል። ክብር፣ አምልኮ፣ ስግደት፣ ውዳሴ፣ ኃይል፣ ታላቅነት ነፍሳችንን አፈሰን ስለ እኛ ነፍሱን በሰጠው በኢየሱስ ክርስቶስ ስም ለአንተ በልልታና በጭብጨባ እናመጣለን። ጌታ መስሎ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ስለ ምሪት ነው የማወራው። አንድ ፍጥረት ከመገኛው ውጪ መኖር አይችልም። ምናልባት አርቲፊሻል በሆነ መንገድ ለተወሰነ ጊዜ ሊኖር ይችላል፣ ግን ውጤታማ የሆነ ኑሮ ሊኖር አይችልም።
እግዚአብሔር ያንዳንዱን ፍጥረት ሲፈጥር መገኛ አበጅቶላቸዋል ከባግሬ ተገኙአሉ ከምድር ተገኙአሉ አሳን መግደል ከፈለጋችሁ ጥይት መተኮስ አያስፈልግም ከውሃ ውስጥ ብቻ ማውጣት ይሞታል ጉማሬ አንዳንድ ጊዜ ከውሃ ውጪ ይኖራል ታቃላችሁ ከውሃ ውጪ ይኖራል ነገር ግን ከውሃ ውጪ ረጅም ሰዓት መቆየት አይችልም ቆዳው በሙሉ ይሰነጣጠቃል ይሰነጣጠቃሉ ከባግሬ ተገኙት ውጤታማ በሆነ መልክ መኖር የሚችሉስ ምን ውስጥ ነው ባህር ውስጥ እጽዋት ደግሞ የተገኙት ካፈር እነሱን ማጥፋት ከፈለጋችሁ ከመገኛቸው ብቻ ማላቀቅ ከአፈር ከተላቀቁ የመኖር ልውና አይኖራቸው ሰው ደግሞ የተገኘው ከራሱ ከእግዚአብሔር መኖር የሚችለው ከማን ጋር ብቻ ነው ከእግዚአብሔር ጋር ብቻ ነው አይችልም ከዛ ውጪ ልኖር ቢል እንኳን አይችልም በተለይ የእግዚአብሔርን መገኘት ህልውናውን በህይወቱ የተለማመዱ ሰዎች ትንሽ አንዳንዴ እግዚአብሔር ከህይወታችሁ ይደበቃል ታቃላችሁ እንደዛ ካልተለማመዳችሁ ህፃናት ጴንጤዎች ናችሁ ማለት ነው አልበሰላችሁ በሰል ይያላችሁ ስትመጡ እግዚአብሔር ራሱን ይደብቃል አንዳንዴ የበለጠ ሊያጠነክራችሁ ማለት ነው እና ዳዊት ከጮኸቴ ድምጽ ወዴት ነው ይሉታል ተሰውሮባቸው ሰብክያለሁ እግዚአብሔር የተወን ሲመስል በሚል በጣም ሰብክያለሁ አልፌ ነው እዛ ውስጥ የሰበኩት ነው ይደብቃል አንዳንዴ እንደዛ አይነት ጊዜዎች ውስጥ ስገባኔ ከማንም ሰው ጋር መገናኘት አልፈልግም ጸሎት ቤቴን ገብቼ ዘጋው ማለት የንባብ ቤቴን ባለቤቴ አታንቋቋ ችግር ውስጥ ነው ያለው በቃ እስኪ ገናኘው ማንንም ልጆቼ ማያደርጉት አልመችም ለሰው የሚባል ነገር አልመችም በጣም የምመቻቸው ፈንዲሻ መሆነው ጌታ ሲነካካይ ብቻ ነው ክብር ለእግዚአብሔር ይሁን ያለማምዳችሁ እስቲ አሜን በሉ ያለ መነካካት ያለማምዳችሁ አንዳንዱ እግዚአብሔር ትቶት ሄደ እንኳን አይባንንም እኮ እንደ ሳምሶን ሊሞክር ሲል ነው አለመኖሩን የሚያውቀው እንደዛ ሳይሆን በደንብ ይታወቃችሁ ስለዚህ ሰው ያለ እግዚአብሔር መኖር አይችልም የመጀመሪያው ሰው እንደወደቀ ሰው ውስጥ ክፍተት ተፈጥሯል ክፍተት ስላለበት ነው ዓለማችን ላይ ያሉ ሰዎች እኮ ክፍተታቸውን ለመሙላት እኮ ነው ድንጋይ ዛፍ የሚያመልኩት ጩኸት አለ ውስጣቸው ድምጽ አለ ውስጣቸው እንጂ ክፉ ስለሆኑ እግዚአብሔርን ስለማይወዱት አይደለም ድንጋይ የሚያመልኩት ጨለያ ቴቴ የሚያመልኩት በየቦረንቲቻው ቤት የሚዞሩት ክፍተት ስላለባቸው ነው ስለጨለመባቸው ያንን ክፍተት ለመሙላት ነው ዓለም ላይ ያሉ ሰዎች በምን ራሳቸውን ይመራሉ ብላችሁ ትሉ በብዙ መንገድ አምላክ የለም የሚለው ራሱ አምላክ የለሽነት ፍልስፍናው ራሱ ለሱ ምሪት ነው ወደዛ ጭንቀት ያመጣው ተጠያቂነት እንዳይኖርበት እኮ ነው አብዛኛውም እግዚአብሔር የለም የሚሉ ሰዎች ከተጠያቂነት ለመሸሽ ነው የብዙዎቻቸውን የሞታቸውን አከባቢ ያለ ታሪካቸውን እስቲ አንብቡ ወዴት ነው ያለው ብሎ ፈልገውት ነው የሚሞቱት ብዙዎቹ ውስጣቸው ጩኸት አለ አንዳንዱ ደግሞ ህይወቱን ክፍተቱን የሚሞላለት ገንዘብ ነው የሚመስለው ገንዘብ ጥሩ ነገር ልትገዙበት ትችላላችሁ ልትጠቀሙበት ትችላላችሁ ራሳችሁን ከሰጣችሁት ደግሞ ክፉ ጌታ ነው ክፉ አገዛዝ መግዛትም ያቀበታል ነ ህይወትን ሸጦ እስኪሄድ ድረስ ይውዳን ያንን አድርጎታል አሁን ውጪ ያሉት ሰዎች በምን ይመራሉ ብለን ካሰብን ስንክሳር ነው ነገም አንጨርሰው እኔ በተወለድኩበት አካባቢ ብዙ አይነት የመንፈስ አሰራር ነው ያለው ደብተራው አለ የሰሜኑ የኛ ሀገሩ አለ የጠንቋዩ ምናምን ሁሉምና አብዛኛዎቹ ሰዎች የሚመራቸው መንፈስ ቢያጣ የኛ ሀገር እንደምታቁት ደብተራ ባይኖረው ጨሌ ይኖረዋል ጨሌ ባይኖረው ዛር ይኖረዋል ዛር ባይኖረው የሆነ ነገር ይኖረዋል አያጣም ቢያጣ የአድባር ዛፍ አያጣም እኛ ሀገር የመጨረሻው ኮመን የሚያስማማን አድባር አለን ሁላችንም አድባር አለን ማለት ነው እዛ የድሮ ማለት ነው በአገርኛው ሳወራ ስለዚህ ምሪት ይቀበላሉ ህፃናቶኝ ይሄ አድባር ሲወጣ አይታችሁ ከሆነ ሴቶች የሚሉት ነገር አለ ይሄዱና ምግቡ ንፍሮውን ጥለሉለት ሲመለሱ ሴቶቹ አድባር ምን አለች ሲባል እንዲያለች እያለውራና ተንቆለኛ ነበርኩ ስትናገር ሰማታለሁ ብያንድ ቀን ተደብቄ ከዛ ምንም አልተናገሩም ንፍሮው ምናምን ጥለው ይሄዱና ሲመለሱ አድባር ምን አለች ይላል ዝውት ሰብስብ እንዲያለች ወሸታቸው ነው አላለችም ምን ያልሰማው ማልቋጭም ድየት ነበርካል እዛ መጋኛ ይመታዋል ብለው ላይላይ አናዙሩት የቂጣ አይነት የለም ለዛሬ ስላየኝ ጌታ ግን መጋኛው ሊከለክል እንደማረና ከመንደር መጋኛ የተበቀን እግዚአብሔር የተመሰገነ ለማንኛው እግዚአብሔር ደግሞ የራሱን ህዝብ ይመራል ሰው ምሪት ጠፍቶበት በጨለመበት ድንጋውን ወለድከኝ ዛፉን አባቴ ነህ ኮከብ ቆጣሪውን ምራኝ ብሎ በተጣበቀበት በዚህ ዘመን ውስጥ እግዚአብሔር ደግሞ የራሱን ህዝብ ይመራል አሜን ከዛ ፍጥረት እስከ ራእይ ያሉትን ሰዎች እግዚአብሔር ምን አርጓቸዋል መርቷቸዋል
ነገር ግን እኚሁ እግዚአብሔር የመረጣቸው ሰዎች አራት አይነት አጨራረስ ጨርሰዋል ዛሬ ያንን ነው ማሳያችሁ አራት አይነት ችግሩ እግዚአብሔር አልነበረም ድምጽም አልነበረም ችግሩ እነሱ ነበሩ የመጀመሪያዎቹ ከእግዚአብሔር ጋር ጀምረው ከሰይጣን ጋር የጨረሱ መጽሐፍ ቅዱስ ውስጥ ታገኛላችሁ ሁለተኛዎቹ ከእግዚአብሔር ጋር ጀምረው ከዓለም ጋር የጨረሱ ሶስተኛዎቹ ከእግዚአብሔር ጋር ጀምረው ግማሽ እድሜያቸው ዓለም ውስጥ ከስሮ ሊያልቅ ሲል አንዳንዴ እግዚአብሔር የትጋለ ሰው እንደሚራራ አጣቁ ራርቶ ከዛ አዘቅት ንጥቆ ያወጣቸው ዛሬ እንዲህ ነው የሚሆነው የብዙዎቻችሁ የኪሳራ ዘመን ይቆማል ዛሬ አሜን ከዚህ በኋላ ኪሳራ አቁመን ወደ ስኬት ትሄዳላችሁ ያቆማል የብዙዎቹን አቁማል መጽሐፉ ላይ ያሳያቸው አራተኞቹ ደግሞ ከራሱ ከእግዚአብሔር ጋር የጨረሱ ናቸው ከሱ ጋር ጀምረው እንደዚህ አይነት ጠንካራ ትምርቶች አሁን ለመስማት ሰዎች አይፈልጉም ሀ ቀለል አርገው አታካብድ ምን ሰዎች አሉ አካብደንም በሆነ ጥሩ ነው አታካብድ ቀለል አርገው ጠንክር ታረጋዋል ይሄ ለአገልጋዮች ነው የሚሆነው ምን አገልጋይ ከብረት ነው የተሰራ ነውኛ ምንድነን እኛና እናንተ ልዩነታችን ኑሮ ኮኩል ነው አገልግሎት ጸጋ ነው ኑሮው ለሁላችንም የመኖር ግዴታ አለብን ስለዚህ ልትሰሙ ያስፈልጋል በተለይ እዚህ መጨረሻው ዘመን ላይ ለስሜታችሁ ምክመች ትምርት ሰዎች ያቀርቡላችኋል ነገር ግን ፍጻሜያችሁን ያበላሹታል ባለቀ ሰዓት ከመጸጸት መጽሐፉ እንደዚህ ይላል የኃጢአተኛ ሰው ዘይት ራሴን ከመቀባይ ጻድቅ በመረትህ ይገስጸኝ ይገስጸኝ ብቻለም ደግሞም ይዝለፈኝ ዘለፋ ከባድ ነው ታቃላችሁ ለዚህ ራሱን ይሰጣል አምጥቶ ስለዚህ የተከፈተ ልብ እንዲኖራችሁ ጠይቃችኋል ከጌታ ጋር ጨርሳችሁ አጠናቃችሁ እንድትጨርሱ አሜን ሽርፍራፊ ሰዓታችሁ ሌላ ነገር እንዳይበላው እግዚአብሔር ጀምሮ እግዚአብሔር እንዲጨርሰው አሜን የመጀመሪያዎቹ ሰዎች በመጽሐፍ ቅዱስ ውስጥ እንግዲህ መስመር ለቀቁት አዳምና ሔዋን ናቸው አዳምና ሔዋን መገኛቸው ምንጫቸው ማን ነበር እግዚአብሔር ነው አንድ ችግር በተፈጠረ ጊዜ ግን እግዚአብሔር ወደነሱ ህይወት ሲመጣ እግዚአብሔር ብርሃን ስለሆነ በፊቱ መቆም አልቻሉ ድምጽን ሰምቼ ምን አረጋ ከዛ በፊት እኮ እግዚአብሔርን ሸሽተው አያውቅም ሁልጊዜ ሰዎች ከጸሎት ከመንፈሳዊ ነገር ከቅድስና ከትጋት መሸሽ ከጀመሩ ታቃላችሁ ችግር አለ ማለት ነው የሆነ ነገር ገብቷል እኔ ኃጢአት ማልሰራበትን መረዳት የለንገራችሁ ኃጢአት ማልሰራው በሁለት ምክንያት ነው ድካም የለብኝም ይያልኳችሁ አለ አመጻን ማለን ለማመደው በሁለት ምክንያት ነው አንደኛ አይመጥነኝም አሜን በፍጹም አይመጥነኝም ርኩሰት ሊመጥነኝ አይችልም ሁለተኛ እግዚአብሔር አባቴ ነው መንፈስ ቅዱስ ማደሪያው አርጎኛል የሚጠብቀኝ መልአክ አጠገቤ አለ ይሄንን ሰማያዊ ፋሚሊ አረብሽም ቤተሰቤን የሚረብሽ ነገር ወደ ህይወቴ እንዲገባ አልፈቅድም በዚህ መረዳት ነው እንጂ እግዚአብሔር ስለሚቀስፈኝ አለ ማጥያት ምጥቶ አያረገው በታሪክ አያረገው ስለዚህ ብዙ ሰዎች እግዚአብሔር ፊት መቆም የሚያቀታቸው ችግሮ ወደ ህይወታቸው ሲገባ ነው ስለዚህ እነዚህ ሰዎች ስፍራን የለቀቁት እንዴት ነው የለቀቁት ስፍራ በደንብ ስሙኝ ሰይጣን በሰማይ ካሉ የእግዚአብሔር ልጆች ጋር ተዋክቶ ተሸንፎ ሲወድቅ ሰማይ የተጠቀመበትን የጦርነት ስልት አይደለም እና አዳም ጋር የተጠቀመው ሰማይ ሰይጣን ሞኝ ሆኗል አምላክ ነኝ አለ ነው ብለው ተፈዙለት በቲፎዞ አምላክ መሆን አይቻልም በባህር እንጂ በጣም ነው የተሸወደው ሰይጣን አይ የማያዋጣ ንግድ ነበር የጀመረው በቲፎዞ አምላክ ቢኮን ስንቶቹ አምላክ ይሆኑ ነበር ልክ ሲወድቅ ወደ ምድር ግን የስልት ለውጥ አደረገ አሁን ሰማይ የተወሰኑትን ሲሰው መላእክት አስቷል ምድር ሲመጣ ለማሳት አምላክ ነኝ ካነ ማንንም ሊሰማው አይችልም ስለዚህ ስልት ቀይረው መጣ ራሱ አይደለም ደግሞ የመጣው አጠገባቸው ባለው ፍጡር ውስጥ ራሱን ደብቆ ነው የመጣው ብዙ ጊዜ በሩቅ ሰዎቻችን አይደለም ከትራካችን የሚያስተን ሰይጣን መንፈሳዊ ቋንቋ በሚያወሩ አብረውን አጠገባችን ባሉ ሰላም ናቸው በመንላቸው ግን በምን ለያቸዋለን ንግግራቸው ነው ማወቅ እንደመጣ አዛኝ መስሎ ነው የቀረበው አዛኝ በጣም ለነሱ የራራ መስሎ በእውኑ እግዚአብሔር ምን አዘዛችሁ ሴቲቷ እኮ እኔ አውቶማቲክ ላይ ተደረጋ ተቀመጥ አልገባኝም እግዚአብሔር ምን አዘዛችሁ ሲላት ቆማ መጠየቅ ያለባት ነገር በእኛና በእግዚአብሔር መካከል ባለ ነገር ላይ ለምን ሊጠይቅ ቻለ ይሄ ነው ተወሰደባት አንዳንድ ሰው ገና አጠገቡ ቁጭ እንዳላችሁ ሰላይ ሆኑ ገዳይ ሆኑ ምን እንደሆናችሁ አቅም ጀነሬተር ታቃለህ እንተከተካል ታክሲ ውስጥ ቁጭ ብያ አንድ ቀን መንግስት ይተቻል እንደ ጉዳውና አመጽው የተነሳ ጊዜ
ይሄ መንግስት ገዳይ ነው ምናምን ይያሉ ከዛ ቀሰረኩና የቸርች መታወቂያ ቆረጥ ጉልባሰ ጁስታ የቸርች መታወቂያ ወጪ ምን እንደ ሚስት ነፍሴን ይማራት የቸርች መታወቂያ እቺ ቀሰረኩና በጣም እንትን ነው መስለኝ መስቀሏን እንደዚህ በጀ ደብቁና ናወራ ላድነውስ ላድነውስ ለፈለኩ በጣም ነው የሚለፈልፈው ማያቀውን ነገር ነው የሚለፈልፈው ናወራ አይ ለማለት የፈለኩት እኮ መሰለኝ ራስ ቀይረው አለ ነው ይዤው ቁጭ ላለው የኛው ጉድ ነው የኛው ጉድ ከዛ ሁለተኛ እንዲህ እንዳታረክ ፓስተር መለሰ ባላለ ስለው ጌታ ይገስጽ መታወቀን የሰጠውት መታወቀን ጌታ ይገስጽ እግዚአብሔር ይቅር ይበልን እንዲህ ይደረጋል እያለ ይባለልና አንዳንዱ አውቶማቲክ ላይ ነው አላግባብ ነገር ጥያቄ ወደ ህይወታችሁ ሲመጣ ለምን ማን ኬት ነው ለምን ፈለክ ይባላል እኮ ልክ መጣችና ምን አዘዛችሁ እግዚአብሔር ሲላት ሁሉም ብሎናል በረከታችን ቀልድ መሰለክ እንዴ ሪባዲ ጋላ ባራባ ሰትል ማጥቀርም ነው አሙቃ ማለት ነው እቺን ስትለው የሚረግጥበት ቦታ አገኘ ሰይጣን እድል ካልሰጣችሁት በእናንተ ላይ መብት የለው ቦታ አገኘ ታቃል ሰጥ አሳየችው እቺን እንዳትበሉ በበላችሁ ለት ምን ትሆናላችሁ ትሞታላችሁ አይ አላት አገኘ ታቃል እግዚአብሔር እኮ እቺን ስትበሉ እንደሱ እንደምትሆኑ አይኖቻችሁ እንዲከፈቱ ስለሚያውቅ እንጂ ሞት ብሎ ነገር የለም ከፍታን ያለው አላችሁ ለዚህ ነው ጳውሎስ መጥቶ ሰይጣን በተንኮሉ ሄዋንን እንዳሳታት ምናልባት ለክርስቶስ ካላችሁ ቅንነት ልባችሁ ሐሳባችሁ ተበላሽቶ እንዳይሆን ብዬ እፈራለሁ ነው ያለችው ወዳጆቼ ወንጌልን የሚያቀልባችሁ ቅድስናን የሚያቀልባችሁ መንፈሳዊ ልምምድን የሚያቀልባችሁ ፍሬያ እግዚአብሔርን የሚያቀልባችሁ መንፈሳዊ ስርዓቶቻችሁን የሚያቀልባችሁ ነገር በሙሉ ከምድር ከስጋ ከአጋንንት ነው ከአገ ምንም ጥያቄ የለው መጨረሻ ጥገደው አጋንንት ነው ለዚህ ነው ያቆብ ላይ ይህ ጥበብ ከሰማይ የሚወርድ አይደለም ነው የሚለው አይደለም መገለጥ ሊመስል ይችላል አዲስ መገለጥ አስመስሎ ነው ያመጣው አዲስ እስካሁን ያልመጣ እነሱን ከመስመር ለማሳት ከትራካቸው ውስጥ ለማስወጣት አንድ ጊዜ አንድ ሰው በጣም ውድ ቤት ሰራ የሚወደድ ቤት በቃ የመጨረሻ ውዱ ሰፈር ላይ ነው የሰራውና የሚሸጥ ብሎ ለጠፈ ሰው ሁሉ ሲመጣ ከአከባቢው ዋጋ 50% ይቀንሳል እሱ ቤቱ በጣም ነው የሚያምረው ዲሱዬ ስንት ነው ይሄን ያህል እሺ እንገዛን አንድ ስምምነት ተፈርማላችሁ ነው ምን ሲሉት ሳሎን ውስጥ ምስማር ተክያለው እምፈልገውን ይያመጣው ሰቅላለሁ እሱን ካልተስማማችሁ አልሸጥም ይላል ሰው ሁሉም በያለ ሄዶ አንድ ቤት ሰመጣና አጣደፉት በቃ ሰውየውን እናትና ልጆች ቤቱን ወደዱት አባ ተረተው ይያሉ ምንድነው አባባ እንዳንተ ባርኔጣ ቢሰቅል ነው ኮት ቢሰቅል ነው ይቀመጥ ምን ያረጋናል ጭራ ቢሰቅል ነው ብሎ ሽማግሌውን አዋከባቸውና ተገዛ ቤቱ የመጀመሪያ ቀመጦ ባርኔጣ ሰቀለ ሰውየው አይ ሰላም ነው እንዳልነው ነው አሉ ሁለተኛ ሳምንት ላይ መጥቶ ኮት ሰቀለ ሰላም ነው እንዳልነው ነው አሉ ሶስተኛ ሳምንት ላይ የሞተው ሻምጥ ተሰቀለ አይወጡ ከፍለዋል አይቀመጡ ይገማል ተሰቃዩ እንደምንም ቀሽርሻይ እየጠጡ ውሻው ደርቆ ተጣለ ተገላገልን ሲሉ የሞታ አሳማ መጣ የከፈሉበትን ቤት ለቀው ነው ሄዱት ሰይጣን በሰው ህይወት ላይ አንድ ነገር ካልተከለ በስተቀር ባለመብት አይደለም ይሁዳን ከዛ እድል ለማፍረስ ሐዋርያት ሥራ ምዕራፍ 18 ላይ እንደዚህ ይላል ለዚህ እድል ተመርጦ ነበር ነገር ግን በአመጽ ዋጋ ራሱን ምን አረገ ሸጠ ነው የሚለው ሸጠ ምንድነው ያደረገው ዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ ሐሳብ አገባበት ይላል ሐሳቡ ልክ ሲቀበል ሰይጣን ወደቡን ሰራ ማለት ነው ቁጥር 27 ላይ ገባበት ይላል መንደርደሪያው ማረፊያውን ከሰራ በኋላ ብዙ ነገሮቻችን ለመፈራረሳቸው መጀመሪያ ትልቁን ህይወታችንን የሚያበላሸውን የሱን የሞተ ነገር አይደለም የሚያሳየን ጥቂት ነገር ነው አምጥቶ ጣብ የሚያረገው ዛሬ ክፍተት የሚሰጣውን በሙሉ እናፈርሳለን ቀንጆቻችን ወደ ላይ እናፈርሳለን ከኑሯችን ላይ እናፈርሳለን ከነፍሳችን ላይ እናፈርሳለን ከስጋችን ላይ እናፈርሳለን በጌታ በኢየሱስም አሁን ይፍረስ ይፍረስ መረገጫ ለምድር የሆነ ለዓለም ለሰይጣን የሆነ ቅናት ምቀኝነት ክፋት
ዳተኝነት ጽንፍና በጌታ በኢየሱስ ስም አሁን ይፍረስ ጉባኤው ይላል አሜን ይፍረስ ከነገራችሁ ላይ ይፍረስ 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 እየመጣብኝ ነው እንግዲህ አሜን መጨረሻ ላይ ጸሎት እንደም ጸሎት በማል በማል መገለጥ በመጣ ቁጥር ነው እናፈርሰው አፈራር ሰነምን ጥሎ ከህይወታችን ምንም አይነት እግሩን የሚያቆምበት ቦታ አንሰጠው የለም የለንም ቦታ ጮና ቦታ የለኝም በልስ የለኝም ቦታ በልጮና ሁለንተናችን እግዚአብሔር መቅደስ ነው ልዑል በማደ አምሮዬ ላይ እግዚአብሔር ልቤ ላይ እግዚአብሔር መንፈሴ ላይ እግዚአብሔር ስጋዬ ላይ እግዚአብሔር እይታዬ ላይ እግዚአብሔር አስተሳሰቤ ላይ እግዚአብሔር መውጣት መግባቴ ላይ እግዚአብሔር ንግዳችን ኑሯችን አገልግሎታችን ላይ እግዚአብሔር ቀን ለሊታችን ላይ እግዚአብሔር ለብዙ ዘመን አብራችሁ የኖራችሁት ምክንያቱን የማታውቁት እየደጋገመ የጣላችሁ ሳምንት 15 ቀን ጥሩ ሰው ስትሆኑ 16ኛ ላይ ድንገት ህይወታችሁን የሚያውቅ ዛሬ የኖረ ነገር ከህይወታችሁ ለቆ ይሄዳል እግዚአብሔር አይነን ከፍቶትን ያለው ለቆ ይሄዳል ለቆ ይሄዳል ግዛታችን በሙሉ የእግዚአብሔር ብቻ ይሆናል ጀመሩ ከእግዚአብሔር ጋር ሃሌሉያ አጨራረሳቸው ግን ከሱ ጋር አልነበረም በደንብ ስሙኝ የድምጽ ችግር ነበረባቸው አልነበረም አስጠንቅቋቸዋል እግዚአብሔር ብትበላ ምን ትላለህ አንዳንዶቹ ምንም የለበትም እኮ ይሄ እኮ አጥያት አይደለም ይላሉ እንደ እግዚአብሔር ቃል ያልሆነ በሙሉ ሞት አለበት አያለማምዱንም አሜን በሉ አያለማምዱንም እርኩሰታቸውን አያለማምዱንም አያለማምዱንም አንን ለማመድላቸው ቅድስና ለእግዚአብሔር ክብር ለእግዚአብሔር ኑሮ ለእግዚአብሔር አያለማምዱንም በምንም አይነት ከምስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱታል ቻላቸው ነፍሳቸውን እስከሞት አልወደዱም አለሚለው ዕብራውያን ላይ እኮ ደምን እስከማፍሰስ ገና ከኃጢአት ጋር ምን አላላችሁ አልታገለ ደም ጠብ እስከማረግ ይጠይቃል ከኃጢአት ጋር ትግል ቀልድ እንዳይመስላችሁ ከኃጢአት ጋር ትግል ስለዚህ አያለማምዱንም እናውጅበታለን አያለማምደን በቃል አይደለም ችግር የለበትም ችግር አለበት አያለማምዱንም ሰው መጽሐፍ ቅዱስ ውስጥ የሳቱ ሰዎች ችግራቸው ድምጽ አልነበረም ቶሎ ቶሎ ሊልሳ አስረኝ ሁለተኛው ሰው ሳኦል ነው ሳኦል እግዚአብሔር በአማሌቅ ላይ የበቀል ጽዋው ሊደፋባቸው በእስራኤል ላይ የሰሩትን ግፍ መንገድ አላሳልፍ ያሉትን የዚያን ጊዜው ነው ሙሴን ዘመን በከፍታ ተቀምጦ አላሳልፍ ያለው ሊበቀል ቀን ቀጥሮ ሰው ሲፈልግ ሳኦልን አገኘው ተገኘ በብዙ ፍለጋ የተገኘው ሰው መንፈስ ቅዱስ ወርዶበት ተጀመረ አይደለም ከኔ በተለየ ጊዜ የእግዚአብሔር መንፈስ በኃይል ይወርድባል ቅባት ፈሶበት ተጀመረ ከዛስ ነቢያት ጉባኤ መካከል ገብቶ ትንቢት ተናግሮ ይጀመረ መናፍስት ጠሪን ከምድር ላይ ያጠፋ መናፍስት ጠሪን ከምድር ላይ ያጠፋ የኢያቢስ ገለአድን ሰዎች አሞናውያን አይናቹን አውጡና ኪዳንና አደርጋለን ብለው ሊያዋርዷቸው ለምንድነው አይናቸውን የሚያወጡት አይነ ስውራን ከሆኑ ወደ እግዚአብሔር ጉባኤ ሊገቡ አይችሉም ሰይጣን እኮ እናንተ ክፉ ገዢ እኮ ነው ክፉ እዚ ሰሞኑ ሀገሩ ይመቻል ስለታውታ አይመችም ይመቻል እኔ ግን መንፈሴ ተበሳጭቶብኛል ነገር አልነበር ቀደም አትናገሩም ልናገር አላታሲዙኝም ሰውታ ዘምዩ the most evil in the world modern slavery is in yallo እግዚአብሔር እንዲመታው ጸልዬ ነው ሞጣው በሁሉ ነገር ምዘርፍ ተሰራለ እጅ ላይ አይቀመጥም እኔ ምንም ነገር መንፈሴ እንደዛ ፊል አረገ ጸልይ ነጣቂ መንፈስ በዛ በዚህ ምነጥቅ ኛ ደሞ የቀልድ አይደለንም አሜን ለዘመናት የነጠቀውን በዝብዘው ነው የወጡትነኛ ከፈርዖን ጂዘን ነው ምንወጣለት አሜን እዚያ አይቀርም ይዘን እንወጣለን ባዶ አስገባንም እንደዛ እየጸለይኩኝ ያለው ጸልየላችኋል መሬት እየጸልየላችኋል ሀበሻ በሙሉ ይዞ እንዲወጣ ጌታው ዘጻት እንታረግላችሁ ንቀቅ ይያሉ ሲገባም ጸሎቴ ነው አለቀው ክፉ ገጂ ነው ሰይጣን አይናችሁን አውጡና አምጣላችሁ ሳኦል መንፈስ ቅዱስ ወረደበት ታቃላችሁ አይዟቸው አላቸው ፀሐይ ሳይወጣ መዳን ይሆንላቸው አላቸው አሜን ቀጠቀጠና ለእስራኤል ማዳን አደረገ ነገር ግን ይሄ ቅባት ተቀብቶ መንፈስ ቅዱስ ወርዶበት ከነቢያት ጋር ትንቢት ተናግሮ
لكزابر تلاتوش يوردت مكنيات لكزابر زبيا كبر مكنيات هونو منافس تتعرين كمدر لا يتفاو سو اند جمرو هالترسو أساس زانيو السونو مكنياتو من نبر ساول عماليك ناقاقنا متابل نمسكو سوال مكنياتو ساموئيل متو برستو لاي علاك أتوان زندك زيابير كبتو نبرانو كاورو بالا اكزيابير نكو هالسيلو زمنيانو قداو مال نبر ساموئيل لمير سنسا يازو بهزبو شماغي اللي وتفيت أكبرين بلو يسوف اللاقوت اكزيابير فيت مكبر قدارنو يمدرك يادبابا يهزب قدارنو وقالوا چلن قراجو زكاري عسنا يلسابت بكزيابير فيت يعلم النبرو يلان يالا نكفا بقو فيتس بنكفا نبرو مكان نتر قمان يلان ينسو قم مكان نتعلم جيتا قو يتوتنو بهزبو فيتس نكفيت أنا برباجو لزينوكو كسو مكاكل نكفيتين عشو قرنز لنقراتو اكزيابير فيت تواردة سو فيت ككبرك وردتو زلالة ماوينو سو فيت تواردش اكزيابير فيت ككبرشيكن يا واردش نقر لا أزمرو أندبت كيرو أفن بمسقانا مولتو يتزقاون كفتو يمن نقاقر يا مكنا تادرقو يتقا أهون دي زمن لا يالن سووج بكزيابير فيت ويس بسو فيت ما تايك علم بتكوينو أغلقاوش كبراتشن إكزابير فيت ويسو فيت إليه لنقر هاتيات مسرات مفلق من ما انتنا لدبكهم السون سالف فران كيتايا سالف من دنا انت من ايك عربنيا بطان دفرني فيت سرال إكزابير انكفرراوغن زق بيت استمال موكرو زق بيت استمالينو چوي عالوها مان فيتنو تككلن ينتا اتشنو انت اياكي ساول يسو فيتنو قداون يفلقو من فس كدوس وردوبت جمراو سو اغان انت قبتوبت يسماتو ينو منافس تطرين كمدر لا يطفا سو منافس تطري بيتدو اغزابير تتواچو ايهد امين گدا لمان ساجن اغزابير تتواك ايهد امين اغزابير تتواچو ايهد امين يقطع يراسو ارگاچو تتواچو ايهد አይሄድ ማትበል ከገፋው አንድ ቀን ድንገት ለሚሄደው አደገኛ ነው ስለማታውቅ ነው መጻፉን በደንብ ታገስ እንጂ አላያቸውም እንዴ እነኚ ቱርክ ላይ እዚ ሚድል ኢስት የነበሩትን ቸርቾች ከወዴት እንደወደቀስብ ንቃ ባትነቃ መጣባለው መቅረዙን ከስፍራው ሱትቶ ሲሄድ ይሄውን የምታዩት ምድርን ያንቀጠቀጠ ጨለማ ገባ ሱትቶ ሲሄድ ውጤቱም አደገኛ ነው የሚሆነው አዲስ ኪዳን ነው የምነግራችሁ መናፍስት ጠሪ ቤተደ መጨረሻስ የእግዚአብሔርን ጠላቶች ወክቶ ለጌታ ህዝብ የደስታ ምክንያት እንዳልሆነ የተቀባው ጋሻና ጦር በጠላት መንደር ላይ ወደቀ አለቀሰ አሁን እዚህ ዘመን ያለን ጴንጤዎች አገልጋይ ሲወድቅ ትንሽ ማንወደው ደፋው ጌታ ለካስ ገባው ነው ምንለው እንደዛ በጦር ያሳደደው ዳዊት እንደዚህ አለ ዛሬ ሃያላን ወደቀዋል ሃያላን የተቀባው የዮናታንና የሳኦል ጦር በቁላፍ አንተር እሱን እኮ መግደያ ጦር ነው እሱም የሚያስበው ስለሱ ጉዳይ አለም ስለ ኪንግ ደሞ ነው سلا زارا اكزابير امروا اچون يقيروا جيتا عندي نغر بولونيال ني جيتا هوي ميديا عندي تبلاشتو مدر عندي تبلاشتا اونت عندي زقطو زم بلا سلو اندزي علني عند كان اند اياسو زكارياس مصحف لاو اندالو اياسو يودقوتن انسچاچو اندغنا قبچاچو ان يهن مدر تقمبتالو بلا نيال چوناس ينسالو بر سجد ياناساچو على اكزابير اندغنا گوداو يا كينگدم گوداي نو ينسو طفات گوداي ادلم إننا لا يتعور يمور وراتشو قدار لهم هل كسو زاري علي بقول الله فان مندر لها تاورو السو اللي وقاين ببرت وركوني ودقو هل كسا يتقا جمرو يتقا اندي چرسيو هلتين ناوسو سلامون دو اكزيابير بتعم دسي ملي عندلين يانا قست مقراف اسران دلا اندزي لالي هلت كزي كتقلت اللتي لالي سنت كزي ميامين دمو يتون دون دون ليلو چنا مالك تندى عملك كاستانا كقو ከአባቶቹ አምላክ ፍቱን አዞረና በብዙ ያዛብ ሴቶች ፍቅር ተያዘ ነው እንደሚለው እባብ ነው ማለት ነው ኮብራ ተነደፈ ሰለሞን እግዚአብሔር አናግሮት የጀመረ ሰው ጣዖት አምልኮ ጨረሰ የት ጋር እንደጠፋበት ታቃላችሁ ምድር ሁሉ የሰለሞንን ፍት ለማየት ይመኝ ነበር ይላል ከወረደበት ቅባት የተነሳ ምድር እንዳለ ተንጋክቶ ወደሱ ሲመጣ አንድ ሺህ ምስት ተሰበሰበ
من يركنه ستلو زنبل إيه أنت ناي ملكتين إيه يوتشي بوليسينو كعكبا بيعروش قار بسلام لمنور ستو مكابد إلهال هذا مكوريكو هذا مساو ورجانو كي يعروه نبرام يا متوسيد ودي يا متال وده زي ستان قالوا لي يتعز من ستلو ستو مكابل طورنا اللي يا متوسيلو إن سوزيال لي نارجمه الزال بسلام النور على أنت زنبل بيتك نتنسبك إيه بوليتيكانو أنت ناي ملكت ما تكلد كذي ولا بوليتيكاونه ميكونه ميونم منفسايونم يمي مرو هيا لان سراويت الناس نسالم قرار لا أتلا وتم عافنا الدان ويران كنك أبعتوا لا أتلا الناس كم توالن ها بتعمل قت نجون يتوب على يسوع يوم التاني علو بتلا أورمي على بوش أركان يوم التاني هون علو أفت أم كمست كسرة متوالا ملو لملو أورمي على يسوع نامبرك كان የኛራ ያንድ ነገር ነው የጉጂን ማበረሰብ አስነስተን ባሌን አርሴን ሐረርን በዚህ 6 አመት ውስጥ መብላት ነው አሜን ጀምሮታል እግዚአብሔር እየገዘገዘ ነው አሜን ኑሮዬ ሁሉ ዛ ነው ስለዚህ ይሄ ሰው የጀመረው ከእግዚአብሔር ጋር ነው ያ የወደቀበት ጥበብ ምድርን አሳልፎ ሲሰጠው ለማይረባ ነገር ራሱን ሸጠ ዛሬ አንድ ነገር ጸልይላችኋለሁ እግዚአብሔር ሁሉን እንዲሰጣችሁ ትፈልጋላችሁ ይስጣችሁ እኔ አንድ ነገር ነው መጸለያችሁ የመጣውን መሸከም የምትችሉበት ጥበብ ይውደቀባችሁ قوي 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 كان يجيني بلاي جان جان بلاي مشكمة متشيلو بات تبى بيودا كبر أهون بان شيلا يمتا سكابيون مشكمة متشيلو بات بلتك النابيون مشكمة متشيلو بات يبى تقبلا توتك زيابرين ما خبر متشيلو بات سماي أبي هاي لبلاي شولا يمتا يكزيابرين تبلاي شولا يمتا يمن فسك الدوس كبر بلاي شولا يمتا بيسوس سمين هاتني تشيبا شوال مشكمة متشيلو بات مشكم نو كاغاتو مدير فيتون سينافق اندي يالو يمسلني الاغزابيرن كله يني هونال بقى وراج الله يالو يمسلو ها اغزابير عند بوتا مدرشاچن ادلو اغزابير يوتاچن نو امين امين بالو امين يونه نغر سيسطن وراج الله انلوم بزوچو تللق نغر ازغايتولاچو يالو بانداند ماكينا ودقو بانداند اگر فيزا ودقو بانداند تشرچ ودقو بتننش بر ودقو بتننش نغر يمياقوم يچنگفا منفس كتراك لا يمياسوتا كزمنا تولاي زاري بيسوس ممتالو كيوتا تولاي متالو كسرا تولاي متالو كاقل قلوتا تولاي متالو هرى متالو بيسوس متالو اكزيابير اندزي لنال زاري لتل اللي كبر يمشو ماتو سواج اصلا السالي لتل اللي كبر لتل اللي ستوتا يمشو ماتو عدامتو يجيتا منفس اندزي نميلي بسو جورو يالتسمى بسو عيني التاية بسو لبي التاسبة اكزيابير لم يودوت يازقا جو من البات عنداندو تشاتو لاي زاري مدرين اميان كتكت كبات يودقال عنداندو تشاتو لاي بلسكينا يودقال جيتا يلن يالشو مالو يالتبقوتن ميلين يالتبقوتن يالتبقوتن وراجع اللالو جابتوتن ناندي بلوت اكزيابير هيوت هنجي عند بوتا مدرشاد اللم بلوت እግዚአብሔር ቤት መስራችን አይደለም እግዚአብሔር እንጀራ መብያችን አይደለም እግዚአብሔር ልብስ መቀየራችን አይደለም እግዚአብሔር ቴሌቪዥን መግዣችን አይደለም እግዚአብሔር ህይወታችን ነው እግዚአብሔር አባታችን ነው እግዚአብሔር አምላካችን ነው ሌላው ነገር በሙሉ ተጨማሪ ነው ስሙ ዋናውን ከኋላ አርገው ከኋላ ያለውን ከፊት አረጉብን ይሄንን የተገላበጠ ሲስተም ዛሬ በኢየሱስ ስም አስተካክለዋል አሁን እንዲያርጉ እጃቻችሁ እንደዚህ አርጉ እኔ እንደማረገው ይሄንን ባሉስ የተገለበጠ ሲስተም በጌታ በኢየሱስም አስተካክለዋለሁ በኑሮዬ ላይ አስተካክለዋለሁ አስተሳሰቤ ላይ አስተካክለዋለሁ ትዳሬ ላይ አስተካክለዋለሁ አገልግሎቴ ላይ አስተካክለዋለሁ ንግዴ ላይ አስተካክለዋለሁ አጨብጭብ አስተካክለነው የተስተካከለ ይሆናል አይገለብጡብንም አንዳንዶች እንዲለኛል ይሄን የሚያክል ቅባት ተሸክመ ምድርን መግዛት እየቻልክ ገጠር ገጠር ሚሽን ሚሽን ትላለህ የተሰራውት ለዛ ነው ዮናስን ለዱባይ ሲሰራው እኔን ለቦረና ሰራኝ በቃ ልክ ነው እግዚአብሔር በቃ ለከ ሰራኝ በቃ የከ አሜሪካ መሄድ የለብኝም አንተ እዚህ አይስክሬም ጠጣ እኔ ዛርጎ ጠጣለሁ እግዚአብሔር ተመሰገነ አንተዚ የሶስት ወር ዶሮ ብላ እኔ በግሩ የሮጠ ጀግና ዶሮ
يا غربتوني انا ميا قاتلون اسو نبل الله الله انت زي يالو لسلس يالو بلا اغزابير يتمشي واي مدر واي مدر ايه لا لا وندماچن يودا قدم اندنغركواچو لذي ادل تمرطو سيطان اندين يالو يو تننش حطياتوچ ود تلك دفرت يامطالو ادغنيا ناچو يولاچو ككراتيتو سانتي بيسرق نبر يودا يال ممد سلالو يال ممد يتلمامد اغان انت ياسوطا نبر 12 ماغان انت ياسوطو يلالكو يال ممد يتلمامد كيسوس غار يد نبر كفول ممدوچن زاري تننشوچون انغلاچوال امين كدلاچو مني اغزابير ودنا انت سيلكن قرسيلن من داركو دنغر تكيتون انت سيابزوبن سويو طاطا سيابزابن اندال قول يصلي يالكونا قوجار سيصلي جيتا اندزي علي كهزبي لاي زاري شكم اطلالو امين يلم بلون نبر تكيت هذا ودي واستكاكلن مال زاري تللق نغر تطلالات امين تننش ሚያለማምደንን ዛሬ እንቆርጣዋለን አሜን ተፈቅዳላችሁ ይነቀል አሜን ሌላ ትልቅ ነገር ሳይጎትትብን ዛሬ ይነቀል አሜን ትንንሽ ነገሮች ናቸው ወደ ከባድ ድፍረት ያመጡ ጥቃቅንም ይመስሉ ይሁዳ እንደዛ ነበር ስለዚህ ሲመነጥፍ ሰይጣን መጥቶ አዲስ ፕሮፖዛል ሰራለት እስካሁን የመስረቅ ነበር ንግድ ጠባለል ብሏል በጅምላ ሽጥና ሚሊየነር ተሆናለህ ندم يا قربي بوتا كاغني كو شيطان يقول انت حسابون ستامطا زرزر بلان يسرالال اسو شطاول بشطاو مريت تغزالال رست ميغزا غنزب نو 3 ايتوبيا 10 بر اندا تاسبو يزي هاغرو رست تغزالال لك شطو سيمطا كفو ادل شيطان متا كوندم يودالو اهو بني منغست وسط مسبسب انجي مبلات كلكل نو ان هايلوال يا 10 سنتيم سيفاغو غستا اديو روما ها تكاتل الله سمو يسطعچون نجر ببركه انتبلوا ادل يمسطعچو اغزابير بيتشان شيطان نص استوتا يلو اسرائيلن بمدربدا فرفاري سطعچو بلتو كمواب غار سيامنزرو باهر يالجدلون شقونا يالجدلون مرارا يالچالون غنطنا اباب يالتقاقاموز 23000 مايكرو سكند است ودق امبسانا دبي يالچالوت داويت يا جغنا يا ساول طور يالچالو اغزابيرن كسما انكسا كسا تالاقو سو مندر سيول متيم ياتي سيتيو اغزابير يلات اسوا ميدا لا متتطابو ايسوزي ادلج است يوره نغر يوره يوره نغر قال الله ارغات تطابو سو كفوق لا اسكات اسا ايسوزي يا ولنا لو شيطان يميامر كلا ማግስቱ ግን ቤት ውስጥ ከረገፍ ሰይፍ ልጆቹን እስኪበላ ምንም የእግዚአብሔር ሰው ብትሆኑ ብትቀቡ ጌታ ቢወዳችሁ ኃጢአት ከሰራችሁ ያወራረዳል ከራሱ አልፎ ልጆቹን ዋጋ አስከፈለ ልንገራችሁ እንደዛ አርጎ በላው ስለዚህ ከእግዚአብሔር ጋር ጀምረው ከማን ጋር ጨረሱ ከሰይጣን ጋር ሁለተኞቹ ላምጣላችሁ ከእግዚአብሔር ጋር ጀምረው ምድር የጨረሱ ትልቁ ሞዴሎቻችን እስራኤላን በመድረ ባዳኩን እግዚአብሔር እስራኤልን ከግብጽ ማውጣት ለሱ ትልቅ አልነበረም ፈርዖንን መምጣት ለሱ ትልቅ አልነበረም ግብጽን ከእስራኤል ልብ ማውጣት ግን ለእግዚአብሔር ስቃይ ነበር ልባችን ውስጥ ያለው እግዚአብሔር የሚጠየፈው ነገር እንዲወጣ ከፈለገን ፍቃዳችንን መስጠት አለብን